ሰላም ጤና ይስጥልን ውድ አድማጮቻችን አውቶ አዲስ የአውቶሞቲቭ ፕሮግራማችን ከአዋሽ ኤፍኤም 90.7 ሬዲዮ ቀጥታ ስርጭቱን ጀምሯል። ዝግጅቱን በማቅረብ እኔም ታጠቅማሞ ቴክኒኩን በመምራት ከአብርሃም ጋር በመሆን ለአንድ ሰዓት ያህል ቆይታ እናደርጋለን። በዋናነት በዚህ ፕሮግራማችን በአውቶ አዲስ ወይም በአውቶሞቲቭ ኢንዱስትሪ ዙሪያ ባሉ አዳዲስ ቴክኖሎጂዎችና ከቤት ሆነው ጥገና እንዴት ማድረግ እንደሚችሉ በአማራጭ ኃይል የኃይል ምንጭ የሚሰሩ የተለያዩ አይነት የተሽከርካሪዎች ላይ ባሉ ቴክኖሎጂዎችን የምንወያይበት እንዲሁም አንድን ተሽከርካሪ ለመግዛት ብንፈልግ ምን አይነት መሰረታዊ ጥንቃቄዎችን ማየት አለብን የሚሉትንና በትራንስፖርት ዙሪያው ላይ ከትራፊክ ደህንነት ጋር የተገናኙ የተለያዩ አይነት ቴክኖሎጂዎችን በተለያየ ዝግጅት ያቀረብን የምንወያይበት ፕሮግራማችን ነው። እንደ ከዚህ በፊቱ ለየት ባለ መልኩ ዛሬ እንግዳ ጋብዘናል። በአዳዲስ እና ዘመናዊ ቴክኖሎጂዎች ከአውቶሞቲቭ ኢንዱስትሪና ከሌሎች የተጓዳኝ የሆኑ ሴክተሮች ጋር ያላቸውን ቁርኝት ውይይት እናደርጋለን። በየመሃሉ እየገባን በዚህ ዙሪያና በእለቱ ጉዳይም በሌሎችም ሐሳቦች ላይ ጥያቄዎች አስተያየቶች ካሏችሁ በስቱዲዮ የስልክ መስመራችን 0115 54 33 16 ወይንም 0115 54 33 19 ብደውሉልን የምናስተናግዳችሁ ይሆናል። በተጨማሪም ባጭር የጽሑፍ መልእክት 6804 መልእክታችሁን ልታደርሱን ትችላላችሁ። በዛሬ ፕሮግራማችን በዋናነት ትኩረት አድርገን የምንወያየው ዘመናዊ ቴክኖሎጂዎች ከአውቶሞቲቭ ኢንዱስትሪውና ወይንም ከትራንስፖርት ዘርፍና ከሌሎች የኢኮኖሚ ተቋማት ወይንም ከሌሎች ዘርፎች ጋር ያላቸውን ቁርኝት የምንወያይ ይሆናል። በዋናነት ግን የአውቶሞቲቭ ኢንዱስትሪው ከፍተኛ የሆነ የኢኮኖሚክ ወይንም የኢኮኖሚ ሪፎርም ካመጡ ኢንዱስትሪዎች አንዱ ነው ወይንም ከፍተኛ ሪቬኑ ከሚያስገቡ ሴክተሮች አንዱ ነው። ስለዚህ በዚህም ከፍተኛ አስተዋጽኦ ያደረጉት ከዲዛይን ጀምሮ ማኑፋክቸሪንግ አለ። ከማኑፋክቸሪንግ ቀጥሎ የማርኬቲንግ እና የሴሊንግ ሰርቪሶች በአጠቃላይ ከፍተኛ የሆኑ በእያንዳንዱ ስቴፕ ላይ ከዲዛይን ጀምሮ ዘመናዊ ቴክኖሎጂዎች አስተዋጽኦ አድርጓል ማለት ነው። ይህም በመሆኑ ከዚህ በፊት በጣም ጥቂት የነበሩ ተሽከርካሪዎች በዛሬ ጊዜ ሮቦቶችን በመጠቀም ከ80 ሚሊዮን ተሽከርካሪዎች በአመት ይመረታሉ። በዓለም አቀፍ ደረጃ በአሁኑ ወቅት ከ1.42 ቢሊዮን በላይ ተሽከርካሪዎች ኦንሮድ እንዳሉ ብዙ መረጃዎች ያመለክታሉ። ምንም እንኳን በአገራችን ያለው የተሽከርካሪ ቁጥር ከ1.2 ሚሊዮን ያልዘለለ ቢሆንም በዓለም አቀፍ ደረጃ ያለው ቁጥር ግን ኢኮኖሚውን ወይንም ዳይናሚዝሙን በኃይለኛው ሁኔታ የተቆጣጠረ ሴክተር እንደሆነ ይታወቃልና በዚህም እየተነሳ የተለያዩ የስራ ኦፖርቹኒቲዎች ተገኝቷል። ይሄም ደግሞ ይሄ ኢንዱስትሪ ቀልጣፋና ፈጣን የሆነ አገልግሎት በመሰጠበት ጊዜ ከሌሎችም ጋር ያላቸው አስተዋጽኦ ከፍተኛ እንደሚሆን ይታወቃል። ስለዚህ ይሄ የአውቶሞቲቭ ኢንዱስትሪው በአጠቃላይ የትራንስፖርት ዘርፉም አዳዲስ ቴክኖሎጂዎችን መጠቀሙ ለማህበረሰቡ ከፍተኛ የሆነ የአገልግሎቱን አቅልሏል፣ ኢፊሽንት አድርጓል ወይም ሴፍ ትራንስፖርቴሽን እንዲኖር አድርጓል። ከዚህም በተያያዘ በተለይ አውቶሞቲቭ ኢንዱስትሪው ከባንኮች ጋር ያላቸውን ሪሌሽን እና በአጠቃላይ የባንኮች ደግሞ የሚጠቀሟቸው ቴክኖሎጂዎች የሰውን የአገልግሎት ወይንም የሰርቪሱን እንዴት አቅልለውታል በሚል ጉዳይ ውይይት እንድናደርግ ከኦሮሚያ ህብረት ስራ ባንክ አንድ እንግዳ ጋብዘናል። እንግዳችን ራስዎን ያስተዋውቁና ወደ ጥያቄዎቹ እንሄዳለን። እሺ፣ አመሰግናለሁ። ስሜ ዘላለም አያኑ ይባላል። የምሰራበት ወይንም የመጣውበት ክፍል የዲጂታል ባንኪንግ ኦፕሬሽን ሲሆን የዛም ክፍል የዲጂታል ቢዝነስ ቲም ማኔጀር ነኝ ማለት ነው። ኦኬ። በዚህ ዙሪያ አሁን በመሰራቸው ስራዎች በአጠቃላይ በባንኩ የምንሰጣቸው ወይም ባንኩ የምንሰጣቸው አገልግሎቶች በዋናነት ከዚህ ከዲጂታል ጋር ወይም ቨርቹዋል ባንኪንግ የምንላቸው እነዚህ የባንክ ሴክተሮች የምንሰጣቸው አገልግሎቶች እስኪ ገለጻ ቢያደርጉልን። እሺ፣ አመሰግናለሁ። እንደ መንደርደሪያ የኦሮሚያ ህብረት ስራ ባንክ ቅድም በተወሰነ መልኩ ገለጻ ተደርጓል። ስለዚህ የኦሮሚያ ህብረት ስራ ባንክ ማን ነው ብለን ስንነሳ የኦሮሚያ ህብረት ስራ ባንክ
በህብረት ስራ ማህበራት እንደዚሁም ደግሞ በሌሎች ተቋማትና በግለሰቦች የተቋቋመ ባንክ ሲሆን የዚህም ባለ ከፍተኛውን ድርሻ ያዙት የህብረት ስራ ማህበራት ናቸው። ይህ ባንክ ከተቋቋመ 16 ዓመት ያለፈው ሲሆን በአሁኑ ጊዜ የባንኩ ተቀማጭ ሂሳብ ከ71 ቢሊዮን ብር በላይ ደርሷል። ከዛም በተጨማሪ የደንበኞቹ ብዛት ወደ 7.5 ሚሊዮን የደረሰ ሲሆን በአገር አቀፍ ደረጃ ደግሞ ከ470 ቅርንጫፎች በላይ አሉት ማለት ነው። ስለዚህ የኦሮሚያ ህብረት ስራ ባንክ ከኢብር የፋይናንስ የፊንቴክ ካምፓኒ ነው። ስለዚህ ከኢብር ጋር በመተባበር የደንበኞቹን ፍላጎት ያሟላ እንደዚሁም ደግሞ የተለያዩ የባንክ አገልግሎቶችን ያካተተ ዘመናዊ የሞባይልና ኢንተርኔት ባንክ አገልግሎት ይዞላቸው ቀርቧል። የዚህም የኢንተርኔትና የሞባይል ባንኪንግ አገልግሎት ስያሜው ኮፔ ኢብር ይባላል ማለት ነው። ስለዚህ ይሄ ኮፔ ኢብር የኢንተርኔትና የባንክ አገልግሎት የግለሰቦች፣ የንግድ ተቋማት፣ የመንግስት ሰራተኞች፣ የመንግስት መስሪያ ቤቶች፣ መንግስታዊ ያልሆኑ መስሪያ ቤቶች፣ የህብረት ስራ ማህበራትና እንደዚሁም ሌሎች ይህንን እነዚህን የዘመናዊ የሆነ የባንክ አገልግሎቶች በጊዜና በቦታ ሳይወሰኑ አገልግሎቱን ማግኘት ይችላሉ ማለት ነው። በዋናነት ጠቀሜታ ብለም ልንወስድ የምንችለው የዚህ
And when I'm in